መጨረሻቸው ያልታወቀው የሶዶም ልጆች በሚል ርዕስ በ1945 በአንድ ቤተሰብ ላይ በማፊያዎች ተፈጸመ ተብሎ ስለሚታመን የወንጀል ታሪክ ይዘናል። ተከታተሉን። አጭሩ ትረካችን ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። ላለፉት ወደ 40 ዓመታት ለሚጠጋ ጊዜ ወደ ፌስትቪል ዌስት ቨርጂኒያ የሚሄድ ማንኛውም ሰው ባለጥቁር ጸጉሮችን የአምስት ልጆች ፎቶ ያለበት ምን እንደደረሰባቸው የሚገልጸውን ቢልቦርድ ሳያይ አያልፍም። ፌስትቪል ትንሽ ከተማ ናት። ዋናው መንገዷ ከ95 ሜትር አይበልጥም። በትንሿ ከተማ በአብዛኛው የጣሊያን ዝርያ ያላቸው ሰዎች ይኖራሉ። በዚህ ጉዳይ ላይ በሰፈሩ ሐሜት ከመረጃ ይልቅ ትልቁን ቦታ ይወስዳል። ማንም ልጆቹ ሞተዋል ወይ ጠፍተዋል በሚሉ አይስማማም። ሁሉም ሰው የሚያውቀው አንድ እርግጠኛ ነገር ግን በ1945 የገናዋ ዜማ ጆርጅ እና ጄኒ ሶደር ከ10 ልጆቻቸው ውስጥ ከ9ኙ ጋር በቤት ውስጥ እንደተኙ ብቻ ነው። አንዱ ልጅ ቀደም ብሎ ውትድርና ሄዷል። በ1945 የገናዋ ዜማ በኩለ ሌሊት በሶደር ቤተሰብ መኖሪያ ሰዓት ተነሳ። ቤቱ ሙሉ ለሙሉ ሲቃጠል ለማምለጥ የቻሉት ከ9ኙ ልጆች 4ቱ ብቻ ናቸው። ሞሪስ የ14፣ ማርታ የ12፣ ሉዊስ የ9፣ ጄኒ 8 እና ቤቲ 5 ዓመት ልጆች ከገናዋ ዜማ ምሽት በኋላ አልታዩም። ወላጆቻቸው ጆርጅ እና ጄኒ ከተረፉት ልጆቻቸው ጆን 23፣ ጁ 21፣ ማሪዮን 17፣ ጆርጅ ጂአር 16 እና ሲልቪያ 2 ዓመት በዚያ ምሽት የተፈጠረውን እስከ ህይወታቸው መጨረሻ ሊረሱት አልቻሉም። ሚስጥሩ ሆኖ ቀርቷል። እውነት ልጆቹ በቃጠሎ ሞተዋል ወይስ ተገለዋል ወይም ታግተዋል? ከ75 ዓመታት በኋላም አሁንም እውነታው መጥፋታቸውን የሚያሳይ ነው። 10 እንግዳ የሆኑ ገጠመኞች ነበሩ በወቅቱ። የሶደር ቤተሰብ መኖሪያ የሚገኘው በምዕራብ ቪርጂኒያ ፌስትቪል ከተማ ነው። በእንጨት ፍሬም የተሰራ ባለሰባት መኝታ ክፍል ያለው ቤት ለነጋዴ ጆርጅ ሶደር እና ጄኒ 10 ልጆቻቸውን ለማሳደግ በቂ ነበር። በገና ዋዜማ 5 ልጆቻቸው ታላቅ እህታቸው ባመጣችላቸው የአሻንጉሊት ስታደስኞች ስለነበሩ ሳይተኙ ለማምሸት እናታቸውን ጠየቁ። እሷም ወደ መኝታ ሲመጡ በሩን ቆልፎ እንዲመጡ ነግራቸው ወደ መኝታዋ ሄደች። ከሌሊቱ 6:30 ሲሆን ስልክ ሲጠራ ጄኒ በመንቃቷ ወደ ስልኩ ሄደች። በስልኩም ያልተለመደ ሴት ድምፅ የማታውቀውም ሰው ስም ጠርታ ጠየቀቻት። መሳሳቷን ነግራ ዘጋች። ነገር ግን ከስልኩ ውስጥ የሳቅና ጫጫታ ድምፅ ይሰማ ነበር። ወደ መኝታዋ ስትመለስ በሩ እንዳልተቆለፈ አየች። ልጆቹ ለመኝታ ሲሄዱ ረስተውት ነው በማለት ቆልፋ ወደ መኝታዋ ሄደች። እንቅልፍ እንደወሰዳት ከፍተኛ የሚንጓጓና የሚዟዟር የሚረበሽ ድምፅ በጣሪያው ላይ ሰማች። ነገር ግን ባለመደገሙ ምንም አይደለም በማለት ተመልሳ ተኛች። ተኝታ ትንሽ ሳትቆይ ቤቱ በጭስ ተሞላ። ጆርጅ እና ጄኒ በድንጋጤ ልጆቻቸውን የተጣሩ ከቤት እንዲወጡ አደረጉ። አራቱ ሲወጡ ሌሎቹ ሊወጡ ስላልቻሉ እነሱን ለማዳን በደመነፍስና በጭንቀት ይሞክሩ ጀመር። 5ቱ ልጆች የተኙት በሰገነት ላይ በመሆኑ አባትየው መሰላል ቢያመጣ በመኝታ ቤቱ መስኮት ሊወጡ ይችላሉ በማለት ወደ ገራዥ ሄደ። መሰላሉ ግን የለም፣ እንደ ትላንት ተጠቅሞበት ነበር። በኋላም በምርመራ ወቅት መሰላሉ 23 ሜትር ርቆ ተወርሮ ተገኝቷል። እሱን ትቶ የጭነት መኪናን በማስነሳት ወደ መስኮቱ ባስጠጋ ይወጣል ብሎ ተስፋ በማድረግ ወደ መኪናው ሄደ። መኪናውም እንደ ትላንት የተጠቀመበት ሲሆን በዚህ ጊዜ ግን አልነሳለው። አሁን ልጆቹ የሚድኑበትን ተስፋ አጣ። ጆርጅ እና ጄኒ ለእሳት አደጋ ለመደወል ሞከሩ። መስመሩ አይሰራም። ወደ ጎረቤት በመሄድ የደወሉ ቢሆንም በ45 ደቂቃ ውስጥ ቤቱ ነደደ። አንድ ጎረቤታቸው የእሳት አደጋ ቢሮዎች ለማግኘት ቢሄድም እስከ ጠዋት 2 ሰዓት አልደረሱም። በኋላም አደጋው ከጀመረ ከ7 ሰዓት በኋላ መልስ ሰጡ። በዚህ ጊዜ ቤቱ አመድኗል። ቢሮ የሚርቀው ከነ ጆርጅ ቤት 4 ኪሎ ሜትር ብቻ ነበር። ከቃጠሎም በኋላ የልጆቻቸውን ቅሪት ፈልገው ለመቅበር ሞከሩ። የተገኘው ግን ትንሽ የተሰባበረ አጥንት ነበር። የእሳት አደጋ ክፍልም ምርመራውን የገና በዓል ስለሆነ በእለቱ እንደማያደርግ አሳወቀ። በዚህም ልባቸው የተሰበረው ጆርጅ እና ጄኒ ብቻቸውን መፈለግ ጀመሩ። የስልክ መስመሩም እነሱን እንደገመቱት በቃጠሎ የተጎዳ ሳይሆን የጥገና ባለሙያው ተቆርጦ እንጂ ተቃጥሎ እንዳልሆነ አሳወቀ። አደጋው ከመከሰቱ ከጥቂት ወራት በፊት የቤት ዋስትና የሽያጭ ሰራተኛ አንድ ቀን ቤቱ እንደሚነድና ልጆቹ እንደሚጠፋው አስፈራርቶት ነበር። በወቅቱ ጆርጅ ያሰበው ግዢ ስላልፈጸመ ተናደው መስሎ ነበር። ነገር ግን በአስደናቂ ሁኔታ እየተፈጸመ ቀጥሎ ደግሞ ስራ የሚፈልግ የሚመስል የኤሌክትሪክ ባለሙያ መጥቶ ፊዝ ቦክሱ አንድ ቀን በከፍተኛ ቃጠሎ ሊያስነሳ ይችላል ብሎ ሄደ። ጆርጅ የሰራለትን የኤሌክትሪክ ካምፓኒ በመጣት በድጋሚ ያሳየ። ነገር ግን ሁሉም ነገር ትክክልና አስተማማኝ ነበር። እናም ባለሙያ ተጨማሪ ክፍያ ፈልጎ ይሆናል በማለት ተወ። ከቃጠሎ በኋላ የእሳት አደጋ ክፍሉ በሚመረምሩበት ወቅት አደጋው ከምድር ቤት ካሉ ክፍሎች በስተት በተጠለፈ የገና መብራት ምክንያት በማለት የልጆችና የቤቱ ቃጠሎ አደጋ ነው በማለት ተረጋገጠ። ነገር ግን የገና መብራቶቹ ቃጠሎ ጀምሮ ለተወሰነ ጊዜ እየበራ ነበር። በዚህ ጊዜ አስገራሚው ነገር የኢንሹራንስ ሰራተኛው አንዱ መርማሪ ሆኖ መምጣቱ ነበር። ጄኒ የተፈጠረውን ነገር ባለማመኗ ብቻዋን ለመመርመር ወሰነች።
በአካባቢው የሚገኘውን የአስክሬን ማቃጠያ ቢሮ በመሄድ የሰው ልጅ አጥንት በቃጠሎ እንዴት ሊጠፋ ይችላል ብላ ጠየቀች። ዶክተር ረምዝ የተባለ በሃርቫርድ ዩኒቨርሲቲ ተመራማሪ አጥንት በቃጠሎ በቀላሉ አይጠፋም ይልቅ ይበታተናል፣ ለዚህም በ850 ዲግሪ ፋራናይት በተከታታይ ለ2 ሰዓት ምንድድ አለበት አሏት። የቤተሰቡ ቤት የነደደው ለ45 ደቂቃ ብቻ ነው። በዚህ ምክንያት ልጆቹ ተቃጥለው ከሆነ ቢያንስ አጽማቸው መገኘት ነበረበት። ጀኒ ልጆቹ ታግተው ነው ብላ አመነች። ይህ ደግሞ ብዙ ጥያቄ ፈጠረ። እንዴት 5 ልጆች በአንድ ምሽት ከቤተሰብ ቤት ምንም ድምፅ ሳይሰማ እንዴት ማገት ይቻላል? ከ30 ዓመታት በኋላ ለአንድ ጋዜጣ ቃለ መጠይቅ ስታደርግ 5 ልጆች በትንሽ ቤት ውስጥ በተነሳ ቃጠሎ እንዴት ቅሪት ሳይገኝ ይጠፋሉ? ይህን አላምንም ብላለች። ጆርጅ እና ጄኒ ቢልቦርድ የማስታወቂያ ሰሌዳ ሰቀሉ። የልጆቻችን ዕጣ ፈንታ ምን ነበር? በታገት፣ ግድያ ወይስ ቃጠሎ የሚል ሲሆን ጥቆማ ላደረገ $5,000 እንደሚከፍሉ አሳወቁ። ፖሊስም ብዙ ሪፖርቶች ተቀበለ። አንድ ምስክር ልጆቹን በቃጠሎ ቀን ከቤታቸው 80 ኪሎ ሜትር በሚርቅ ቦታ እሷ በምትሰራበት ሆቴል ቁርስ እንደበሉ ተናገረች። ልጆቹም በሁለት ወንድና በሁለት ሴቶች ይጠበቁ ነበር። የተመዘገቡትም በኩላሊት ነበር። እኔም ልጆቹን በጓደኝነት መንፈስ አናገርኳቸው። ነገር ግን አንድ ወንድ ተቆጥቶ እንዳላናግራቸው ከለከለኝ። ከዚያም ዞሮ በጣሊያንኛ በፍጥነት ማውራት ጀመረ። ከዚያ ሁሉም ከኔ ጋር ማውራት አቆሙ። እነሱ በንጋታው ለቀው ሄደዋል ብላለች። ብዙ ሰዎች የጆርጅ የፖለቲካ አመለካከት በገና ዋዜማ የሆነ ሁሉ እንዲፈጠር ምክንያት ሆኗል ይላሉ። ጆርጅ የተወለደው በ1890 ዓመት በሰርደኒያ ጣሊያን ሲሆን በ13 ዓመት ወደ አሜሪካ በስደት ገብቷል። ማንም የሱን በዚያ ዕድሜ ወደ አሜሪካ መሰደድ ደፍሮ የሚጠይቀው የለም። እሱም ይህ ጥያቄ እንድነሳ አይፈልግም። በስራውም ውጤታማና የኩልትራኪንግ ካምፓኒ ባለቤት ሆኗል። በዚያም ጄኒ ስፒሪያኒ የተባለች የጣሊያን ስደተኛ ከሆነ ሴት ጋር ጋብቻ ፈጽመዋል። የሶደር ቤተሰብ የተከበረና በመካከለኛ የኑሮ ደረጃ የሚገኙ ቢሆንም ጆርጅ ጠንካራ የሙሶሎኒ እና በሀገሩ የነበረውን የፋሲስት መንግስት ቀንደኛ ተቃዋሚ ነበር። ነገር ግን በመንደሩ ያሉት የጣሊያን ቤተሰቦች በአብዛኛው የጆርጅ አመለካከትን በከፍተኛ ሁኔታ ይቃወሙት ነበር። የጆርጅ ድርጅትም ከሲሲሊያ ማፊያዎች ሁልጊዜ ጫና ይደርስበት ነበር። ይህንንም ያውቃል። ከቃጠሎ ከጥቂት ሳምንታት በፊት የጆርጅ ልጆች ከትምህርት ቤት ሲመጡ የተለየ መኪና ይከተላቸው እንደነበር ነግረውታል። ብዙዎችም እንደሚያምኑት የልጆቹ መጥፋት ከማፊያ ጋር የተገናኘ እንደሆነ ነው። አንዳንዶች ልጆቹ እንደሚቃጠሉ እቅድ እንዳለ በማፊያ በኩል ማለት ነው የሚያውቁ ሰዎች ወይም ዘመዶቻቸው አስመልጠዋቸው ወደ ጣሊያን ወስደዋቸዋል ይላሉ። ሉዊስ ሳዶር ለመጨረሻ ጊዜ በህይወት የታየ 9 ዓመት ልጅ ሆኖ ነበር። ከጠፋ ከ22 ዓመት በኋላ እናቱ ከኬንታኪ ፖስታ የደረሳት የላኪ አድራሻ የለውም። ፖስታ ፎቶ ይዟል፣ ሉዊስ ነው ተብሎ ይታመናል። ከፎቶ ጀርባም ሉዊስ ሳዶር ወንድም ፍራንክን እወደዋለሁ ይላል። ጆርጅ እና ጄኒ የግል መርማሪ በመቅጠር የላኪውን አድራሻ ማፈላለግ ጀመሩ። የተላከው መርማሪ የውሃ ሽታ ሆነ። ከዚያ በኋላ ድምፁን አላሰማም። እሷም ስትናገር ለማግኘት መሞከር ከዕለት ጋር እንደመጋጨት ነው፣ ከዚህ በላይ የትም መሄድ አንችልም ብላለች። በእርግጥ ፎቶው ሉዊስ መሆኑ ባይረጋገጥም እነሱ በአደጋ ቦታ ሰቅለውታል። የጠፉት የሶዶ ልጆች ጉዳይ ለአመታት ፍንጭ ሳይገኝ ቆይቷል። ይህ ትልቅ አደጋ ሆኖ ኤፍቢአይ በምርመራው አልተሳተፈም። በ1947 ቀጥታ በጽሁፍ ቢሮውን ጣልቃ እንዲገባ የጠየቁ ቢሆንም እነሱም እኛም ብረዳችሁ እንወዳለን፣ ነገር ግን የአካባቢ ቢሮ ይህን እንድናደርግ ፍቃድ አልሰጠንም አሉ። በማይታወቅ ምክንያት የከተማው የፖሊስ ክፍልም ሆነ የእሳት አደጋ ክፍል ይህን አልፈቀዱም። የተቃጠለው ቤት በድጋሚ አልተሰራም። ይልቅ የማስታወሻ የአትክልት ቦታ አድርገውት በየቀኑ አበባ ያስቀምጡበታል። በነገራችን ላይ የጠፉት 5 ልጆች በዚያ ምሽት ቆይተው ለመተኛት እናታችን የጠየቁት ናቸው። ጆርጅ በ1969 ሲሞት ጄኒ በ1989 ሞታለች። እስከ ህይወቷ ፍጻሜ የሀዘን መግለጫ ጥቁር ልብስ ነበር የምትለብሰው። ጄኒ ከሞተች በኋላ ለ40 ዓመት ተሰቅሎ የነበረው ቢልቦርድ እንዲወርድ አድርገዋል። እስከ 2021 ድረስ በህይወት የነበረችው ሲልቪያ ስቶን በአደጋው ወቅት የ2 ዓመት ልጅ ነበረች። እርሶስ ምን ይላሉ? ልጆቹ በቃጠሎ ሞቷል ወይስ ታግተዋል? እንደወደዳችሁት እናምናለን። መልካም ጊዜ ይሆንላችሁ።